የተወደዳችሁ የጄምኤም ቴሌቪዥን ፕሮግራም ተከታታዮች ሁላችሁንም በያላችሁበት በራሴና በቴሌቪዥን ጣቢያው የካሜራማኖች እንደዚሁም ኤዲተሮች ባለሙያዎች ስም ሁላችሁንም ሰላም ላችኋለሁ ይህ በጄምኤም ቴሌቪዥን የተዘጋጀ ወደ እናንተ የሚደርስ የማለዳ ስንቅ የተሰኘ ፕሮግራማችን ነው በዚህ የማለዳ ስንቅ ፕሮግራም እንደምታውቁት በአንድ ርዕሰ ጉዳይ ተከታታይ መልክቶችን በማለዳው እየመጣ ወደ እናንተ እያደረስኩ እገኛለሁ። ምናልባት በነዚህ ፕሮግራሞች ላይ ያላችሁን አስተያየት ጥቆማ መናገር የምትፈልጉትን ነገር ማስተላለፍ የምትፈልጓቸውን በቴሌቪዥን ጣቢያው ስክሪን ላይ ባለው አድራሻ አስተያየታችሁን መስጠት ትችላላችሁ ከዚህ በተጨማሪ ደግሞ ቴሌቪዥን ጣቢያውን ባላችሁ በማንኛውም በቁሳቁስ በገንዘብ መደገፍ ማገዝ አብረን መቆም እንፈልጋለን የምትሉ በቤተ ክርስቲያኑ በቴሌቪዥን ጣቢያው አድራሻ ስክሪኑ ላይ አይታችሁ የምታደረጉትን ድጋፍ እንድታደረጉ በዚህ አጋጣሚ ጥሬ ማስተላለፍ ፈልጋለሁ ይህንን ካልኩኝ ወደ ዛሬው መልእክት እመጣለሁኝ እንደምታስታውሱት በነዚህ በማለዳ ስንቅ ፕሮግራማችን አሁን ወደ ማጠቃለያው እየመጣን ነው ጥቂት የቀሩትን ከደስታ ጋር የተያያዙ የመጽሐፍ መልእክቶች እዬላችሁ ቀርባለሁ ይህን መልእክት ወደ እናንተ ይ የምቀርበው ሲራይናልን መርሶ ይባላለሁ የዛሬውን መልእክት አብረን ከዕብራያን መጽሐፍ ምራፍ 11 ቁጥር ና ስድስት ላይ የእግዚአብሔር ቃል የሚለውን ለማንበብ እንሞክራለን ዕብራያ ምራፍ 11 ቁጥር አምስት እና ስድስት መጽሐፍ እንዲህ ይላል ሄኖክ ሞትን እንዳያይ በእምነት ተወሰደ እግዚአብሔርም ስለወሰደው አልተገኘም ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታል ያለ እምነትም ደስ ማሰኘት አይቻልም ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል ይላል ሄኖክ በዘፍጥረት መጽሐፍ ላይ ታሪካቸው ከተጻፉ ታላላቅ አባቶች አንዱ ነው ሄኖክን በዕብራያን 11 ላይ የዕብራያን መጽሐፍ እንደገና ስሙን ያነሳል ሄኖክ ስሙ የተነሳው የእግዚአብሔር የደስታ ምንጭ ሆኖ ስለተገኘ ነው አንዳንድ ጊዜ በህይወት እግዚአብሔር የሚደሰትባቸው ሰዎች ሲገኙ በጣም ያስደንቃል እግዚአብሔር ደስ ይለዋል የደስታ አምላክ ነው መጽሐፍ ቅዱስ የእግዚአብሔር ደስታ ኃይላችን ነው ይላል እግዚአብሔር ደስ የሚሰኛ አምላክ ነው እግዚአብሔር ደስታንም የሚሰጥ አምላክ ነው አንዳንድ ሰዎች በምድር ላይ እግዚአብሔርን ደስ አሰኝተው ያለፉ ሰዎች አሉ ከነዚያ መካከል አንዱ ሄኖክ ነው ሄኖክ ምድር ላይ በኖረበት ዘመን መጽሐፍ ቅዱስ እንደሚናገር እግዚአብሔር ስለወሰደው አልተገኘም ይላል እግዚአብሔር ከወሰዳቸው ሰዎች የመጀመሪያው ይመስለኛል ሄኖክ ነው ሄኖክን እግዚአብሔር በአካል ወስዶታል እየኖረ ካለበት መንደር የሆነ ጊዜ ሄኖክ ተወስዷል አልነበረም እግዚአብሔር ስለወሰደው አልተገኘም ይላል ሰዎች ፈልገው አተውታል ማለት ነው ሰዎች ሄኖክን ለማግኘት ፈልገው ፈልገው ስላላገኙት ስላአጡት እግዚአብሔር እንደወሰደው ተረጋግጧል እግዚአብሔር ወስዶታልና አልተገኘም ይላል እጅግ መታደል ነው ወገኖች እግዚአብሔር ከዚህ ምድር ላይ ቢወስዳችሁ ከዚህ አይነት ሁኔታ ከእንደዚህ አይነት ኑሮ እግዚአብሔር ነጥቆ ቢወስዳችሁ ትልቅ መታደል ነው ሄኖክ እንደዚህ ነው የሆነው ሄኖክን እግዚአብሔር ወስዶታል እግዚአብሔር የሚወስዳቸው ሰዎች አሉ ኤልያስን እግዚአብሔር ወስዶታል እግዚአብሔር ኤልያስን ሊወስደው በወደደ ጊዜ አውሎ ንፋስ አዘጋጀ ይላል መጽሐፍ ቅዱስ ከዛ ኤልያስ በሳት ሰረገላ ተወሰደ በአውሎ ንፋስ ከፍ ከፍ ሲል ታየ ያዩታሉ ኤልሳ አብሮት ነበረ እግዚአብሔር ለይቷቸው ወስዶታል እግዚአብሔር የሚወስዳቸው ሰዎች አሉ እግዚአብሔር የሚነጥቃቸው ሰዎች አሉ አንዳንድ ጊዜ እንዲህ ያለ ነገር ሰዎች በሚሰሙ ጊዜ በዚህ ዘመን እግዚአብሔር ወስዷል ሰውን እግዚአብሔር ሊወስድ ይችላል አሁንም ቢባል ሰዎች ብዙ እምነት የላቸውም አሁን ስለመወሰድ ስለመነጠቅ ሰዎች ውስጣቸው ያለው ጥቅስ ነው ግን እግዚአብሔር አልተቀየረም እግዚአብሔር ትላንትናም ዛሬም እስከ ለዘላለም ያው ነው እግዚአብሔር ዛሬም ሰዎችን ይወስዳል ዛሬም ሰዎችን ይነጥቃል ግን እግዚአብሔር ዝም ብሎ የሚወስድ አምላክ አይደለም እግዚአብሔር ዝም ብሎ በቃ ብድግ አርጎ አይወስድም ተዉት እግዚአብሔር ሰው ሰውን እኮ ሲመርጥ መስፈርታለሁ ሰው ሰውን እኮ ሲወስድ መስፈርት እኔ ከዚህ በፊት በስራ ዓለም በነበርኩባቸው ጊዜዎች ስራ ለመወዳደር ሄጄ ሲመርጡ አይቻለሁ ዝም ብለው ናግባ ብለው የትኛውም ተቋም አያስገባችሁም የትም ተቋም ውስጥ እኔ ዲግሪ ስላለኝ እኔ በዚህ ሙያ ተምር ያለው ልገባ መጣው ብትሉ ማንም አያስገባችሁም ተወዳድራችሁ ተመርጣችሁ ነው የምትገቡት የትምህርት ማስረጃችሁ ታይቶ ነው አቅማችሁ ተፈትሾ ነው ቃለ መጠይቅ ተደርጎላችሁ ነው ዝም ብላችሁ የምትገቡበት ተቋም የለም አገር ዝም ብላችሁ አትቀይሩ የትኛውም አገር ዝም ብሎ ቪዛ አይሰጣችሁም። ሰነዳችሁ ተመርምሮ ነው ቃለ መጠይቅ ተደርጎላችሁ ነው ይመጥናለሁ ለዛ ቦታ ተብላችሁ ነው ለዚያ ስፍራ ትመጥናለች ተብሎ ነው ለምንድነው በየኢምባሲው ጥያቄ ያለው ለምንድን ነው በየዩኒቨርሲቲ ውስጥ ጥያቄ አለው ለምንድን ነው ለስራ የምትወዳደሩበት ቦታ ከፍተኛ ኢንተርቪው ከፍተኛ ቃለምልልስ ቃለ መጠይቅ አለ ለምን እንደሆነ ታውቃላችሁ የሚፈለግ ሰው አለ የሚፈልጉት የሰው አይነት አለ የሚፈልጉት እስኪል አለ ክህሎት አለ የሚፈልጉት የውቀት ደረጃ አለ የሚፈልጉት ብቃት አለ ወገኖቼ ዝም ብለን የምንገባበት ነገር የለም ዛሬ የእምነት ተቋማት ዝም ብሎ ስለሚገባባቸው በቃ እግዚአብሔርንም ለማግኘት ትልቅ ፈተና ሆኗል ለምን የለም መስፈርቱ ምልመላው የለም ለዚያ ጉዳይ ማጣሪያ የለም በቃ እንዴት ሰዎች አገልጋይ እንደሆኑ በማይታወቅ መንገድ ብዙዎች አገልጋይ ሆነዋል ግን አገልግሎት የሀዘን ምክንያት ከሆነ ከሰው ሁሉ ምስኪኖች ናቸው አገልጋይ ሆናችሁ የደስታ ምክንያት ካልሆናችሁ ከሰው ሁሉ ምስኪን ናችሁ ከሰው ሁሉ ምስኪን ናችሁ ባትሆኑ ይሻላችኋል እኔ እንደ እግዚአብሔር ካልም ከራችሁ ስፍራውን ብትለቁ ይሻላችኋል የአገልግሎት ቦታ የሰው ቦታ አይደለም የአገልግሎት ስፍራ እግዚአብሔር የሚገለገልበት ነው እዚያ ስፍራ እዛ አውደ ምረት ያ አውደ ምረት ያ ፑልፒት የእግዚአብሔር ነው ያ ስፍራ የእግዚአብሔር ነው ያ ቦታ እግዚአብሔር ነው እዚያ ስፍራ ላይ አገልግሎት እንዲሰጥለት የፈለገው ያንን ቦታ ሰው እንዲቆምለት የፈለገው ደልጌታ ያደረገው ውክልና የሰጠው እግዚአብሔር ነው ከባድ ቦታ ነው ወገኖች አገልግሎት ከባድ ቦታ ነው የእምነት ተቋም ውስጥ ሆናችሁ ህዝብ መምራት ከባድ ቦታ ነው ቦታው ኃላፊ አለው ሀላፊው ደግሞ የሚመጣ ነው ጌታ ኢየሱስ ይመጣል እግዚአብሔር ተመልሶ ይመጣል ወገኖቼ ዛሬ እኔ በትክክል ልንገራችሁ በትክክል ላሳስባችሁ እግዚአብሔር ዝም ብሎ ማንንም አይወስድም ሄኖክ ተወሰደ ይላል መጽሐፍ ቅዱስ እንዴት ወሰደው እግዚአብሔር ሄኖክን አባቶቹ እኮ አሉ ታላላቆች አሉ ታናናሾች እኮ አሉ ወላጆች እኮ አሉ ከእሱ ጋር የሚኖር ማህበረሰብ አለ የተወሰደው ግን ሄኖክ ብቻ ነው እግዚአብሔር እንዴት ሄኖክን ነቅጥሎ ወሰደው መጽሐፍ እንዲህ ይለናል ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታል ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታል ሄኖክ የእግዚአብሔር ደስታ ነው ጥያቄው ኖሮ እግዚአብሔር ደስ ማሰኘት ይፈልጋል አገልግሎ እግዚአብሔርን ደስ ማሰኘት ይፈልጋል ወቶ ወርዶ እግዚአብሔርን ደስ ማሰኘት ይፈልጋል ሄኖክ ኖሮ እግዚአብሔር ደስ ማሰኘት ይፈልጋል ሳይወሰድ ሄኖክ አንድ ነገር አድርጓል እግዚአብሔርን ደስ እንዳሰኘ ተመስክሮለታል ሄኖክ እግዚአብሔርን ነው ደስ ያሰኘው ማንን ደስ ለማሰኘት ነው የምትኖሩት ማንን ደስ ለማሰኘት ነው የምታገለግሉት ወገኖቼ አሁን ጠዋት ወደ ቢሮ ትሄዳላችሁ ማንን ደስ እንዲለው ነው የምትሄዱት ተማሪዎች ትምህርት ቤት ትሄዳላችሁ ማን እንደስ ስለማሰኘ ነው ትምህርት ቤት የምትሄዱት እስኪ ልጠይቃችሁ ዛሬን ፕሮግራም በቴሌቪዥን መስኮቶቻችሁ እቤት ሆናችሁ የምታዩኝ ሰዎች አሁን ጠዋት ትወጣላችሁ ስለማደስታ ብላችሁ ነው የምትወጡት እስቲ እውነቱን እንነጋገር ማንን ደስ እንዲለው ነው ምድር ላይ የምትኖሩት ማንን ደስ እንዲለው ነው የምታስቡት ማንን ነው ደስ እንዲለው ነው አሁን የምታስቡትን ስራ የምታስቡትን ሀሳብ ወደ ተግባር ለመቀየር የምትፈልጉት ስለ ነው አግብታችሁ የምትኖሩት ባለትዳሮች እስኪ ልጠይቃችሁ ማንን ደስ ለማሰኘት ነው አግብታችሁ የምትኖሩት ማንን ደስ ለማሰኘት ነው ልጆቻችሁን የምታሳድጉት ስራ የምትመሩት ማን እንደ ስለማሰኘት ነው ሀገር የምትመሩት ማንንደ ስለ ማሰኘት ነው ሄኖክ ሳይወሰድ አንድ ነገር አድርጓል የሚገርም ሰው ነው ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታል ይላል ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታል የሚገርም ሰው ነው የተመሰከረለት ሰው ነው ሄኖክ እግዚአብሔርን በዘመኑ አስደስቷል እግዚአብሔር የሚደሰትበትን ነገር አስቦ ነው ያደረገው እግዚአብሔር የሚደሰትበትን ነገር አስቧል አድርጓል ኖሮታል ከሄኖክ ህይወት ልንማር ይገባል እግዚአብሔርን ሳይወሰድ ነው የሚለው ሳይወሰድ ሄኖክ አንድ ነገር አድርጓል እግዚአብሔርን ደስ እንዳሰኘ ተመስክሮለታል ይሄ ነው ህይወት ሄኖክ ቢኖር እግዚአብሔር እንደ ስለማሰኘት ነው ሄኖክ ቢያገለግል እግዚአብሔር እንደ ስለማሰኘት ነው ሄኖክ ከማህበረሰብ ጋር ቢኖር እግዚአብሔር እንደ ስለማሰኘት ነው ሄኖክ ስራ ቢሰራ እግዚአብሔር እንደ ስለማሰኘት ነው ሄኖክ ቢገባና ቢወጣ እግዚአብሔር እንደ ስለማሰኘት ነው እያንዳንዱ የሚያደርገው ነገር እግዚአብሔር ደስ እንዲሰኝ አስቦ አውጥቶ አውርዶ ነው እምትኖሩት ማ ደስ እንዲለው ነው ገንዘብ የምታገኙት ማን ደስ እንዲለው ነው ስራችሁን በአግባቡ የምትሰሩት ለማደስታ ብላችሁ ነው ከሄኖክ ህይወት ልትማሩ ይገባል ሄኖክ ምን አለ ሳይወሰድ በጣም ኢኮኖሚ ገርመው ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታል ሄኖክ በጣም ይገርመኝ ቁጥር አምስት ላይ ሲጀምር ሄኖክ ሞትን እንዳያይ በእምነት ተወሰደ ይላል በቃ ሞትን ማየት አልፈለገም ሞትን በጣም ስለተጸየፈ መሞትን ስላልፈለገ አመነ እግዚአብሔርን ደስ የሚያሰኘውን ነገር ባደርግ እሄዳለሁ እነጠቃለሁ ብሎ አመነ ከዛ ቀጥሎ ቁጥር ስድስት ላይ የዓለምነት ደስ ማሰኘት አይቻልም እግዚአብሔር በሄኖክ በምን ደስ አለው ሲባል ሄኖክ አመነ በቃ እኔ ከአሁን በኋላ ብኖር ለእግዚአብሔር ደስታ ነው ምኖረው በቃ መኖሬ እሱን ደስ እንዲለው ነው ምኖረው ብሰራ እሱን ደስ ለማሰኘት ነው ብገባ በወጣ እሱን ደስ ለማሰኘት ነው አለቆችን አንዳንድ ሰው አሁን አለቆችን ለማስደሰት ነው የሚሰራው ቤተሰቡን ለማስደሰት ነው ስራ የሚሰራው በቃ ደስ ለማሰኘት የሚፈልገው አካል አለ ወገኖቼ ከዛ ይልቅ እግዚአብሔር ደስ ይለዋል ቤተሰብን በአግባቡ ትመራለህ ጥሩ ነው ቤተሰብ ደስ ይለዋል ከቤተሰብ በላይ ግን እግዚአብሔር ደስ ይለዋል አለቆችን ደስ ለማሰኘት ስራ ትሰራላችሁ ጥሩ ነው አለቆች ተክታችሁ ብትሰሩ ደስ ይላቸዋል ከነሱ በላይ ግን የእግዚአብሔር ደስታ ይበልጣል አመነ ሄኖክ አመነ በቃ ካሁን በኋላ ብገባም በወጣም ብሰራም ብኖርም ብኖርም ባልኖርም እግዚአብሔርን ደስ ለማሰኘት ሁሉን አረጋለሁ ብሎ አመነ ይላል በእምነት ተወሰደ ያለ እምነት ደስ ማሰኘት እግዚአብሔርን አይቻልም ወገኖቼ ህይወት ከእምነት ነው የሚጀመረው እመኑ ማመን አለባችሁ እግዚአብሔር እንደሚደሰት ማመን አለባችሁ እግዚአብሔር የደስታ አምላክ እንደሆነ ማመን አለባችሁ አው እንግዲህ አንዳንድ ጊዜ ምልመን የሚል ጥያቄ ሊመጣ ይችላል ወገኖቼ እግዚአብሔር ይደሰታል በላከው በልጁ ስናምን ስለ ልጁ በባለፈው ክፍል ላይ ተናግረ ያለው ዋና ሰራተኛ ነበር ጌታ ሱስ ክርስቶስ በልጁ የሚያምን የዘላለም ህይወት አለው የእግዚአብሔር ደስታ ያለው ልጅ ውስጥ ነው ልጁን ስታምኑ በልጁ ህይወት ይሆንላችኋል እግዚአብሔር ይደሰታል ሄኖክ አመነ ነው የሚለው ከምነት ነው የጀመረው ሄኖክ ከእምነት ነው የጀመረው እንደሚወሰድ አመነ በእንቅስቃሴው በእምነቱ በድርጊቱ እግዚአብሔር እንደሚነጥቀው አመነ ሰውዬ የለ እምነት እግዚአብሔር እንደ ማሰኘት ስለማይቻል ስለዚህስ እግዚአብሔር ወሰደው ሲፈለግ አልተገኘም መነጠቅ ትፈልጋላችሁ ወይ መወሰድ ትፈልጋላችሁ ወይ በልጁ መኑ ሞትን ድል ባደረገው ልጁ መኑ በስራ ተፈትኖ ከኃጢአት በስተቀር ታውቃላችሁ ከፍ ባለው በልጁ መኑ ያኔ ደስታ ይሆንላችኋል በሄኖክ ህይወት የሆነ ይሄ ነው ሄኖክ ደግሜ ቃሉን ላንብብላችሁ ሞትን እንዳያይ በእምነት ተወሰደ ሞትን እንዳያይ በእምነት ተወሰደ ሞትን በቃ አልፈለግም በህይወት መኖርን ነው የመረጠው ጌታ ክርስቶስ እንዲህ አለ ህይወት እንዲሆንላችሁ ህይወትም እንዲበዛላችሁ መጣው ይላል ህይወት እንዲሆንላችሁ ህይወትም እንዲበዛላችሁ መጣው ጌታ ኢየሱስ ይህን ይናገራል ሰው አሁን ጌታ የሱስ ክርስቶስን ቢከተል ህይወትን ነው የሚያገኘው ከኢየሱስ ውጭ ሞት ነው ያለው ወገኖቼ ከክርስቶስ ስትወጡ ሞት ነው ያለው ይህንን ማወቅ አለባችሁ ሁለት ነው ህይወት ዮሐንስ ወንጌል ምራፍ አስር ቁጥር 10 ላይ እንዲህ ብሎ ይናገራል ሌባው ስለ ሌላ ስለ ምንም አይመጣም ሌባ ብሎ ሌባ እንዳለ ይናገራል ሊሰርቅ ሊያርድ ሊያጠፋ ነው የሚመጣው እኔ ግን ይላል ህይወት እንዲሆንላችሁ ህይወትም እንዲበዛላችሁ መጣው እንግዲህ ሁለት ነው ህይወት ምርጫው ወይ በኢየሱስ መሆን ነው ወይ ከኢየሱስ ውጭ መሆን ነው በኢየሱስ የመሆን ሚስጥር ወገኖቼ በጣም ከባድ አይደለም አይደለም በልጁ የሚያምን የዘላለም ህይወት አለው በልጁ የሚያምን ደግሞ አንድ ነገር ማድረግ ይጠበቅበታል ሐዋርያው ጳውሎስ በሮሜ ምራፍ አስር ላይ ሲናገር እንዲህ ብሎ ይናገራል ቃሉ በልብህም በአፍህም ሆኖ ቀርቦላል ይኸውም የምንሰብከው የእምነት ቃል ነው ይልና ምንድን ይሄ ቃል ስትል ኢየሱስ ጌታ እንደሆነ በልብህ ብታምን ትድናለህ በአፍህ ብትመሰክር በአፍህ ብትመሰክር ትድናለ በልብ ብታምን ትጸድቃለህ በአፍህ ብትመሰክር ትድናለህ ይላል ኢየሱስ ክርስቶስ ጌታ እንደሆነ ሰው በልቧም ነው ይጸድቃል በአፉ መስክሮ ይድናል ይላል ጳውሎስ ብዙ ጊዜ ታውቃላችሁ ሃይማኖተኞች ይህን ቃል እንድታቁት አይፈልጉም ሮሜም ራፍ 10 ላይ ነው ያለው እንዲህ ይላል በልብህም ሆኖ በአፍህም በልብህም ሆኖ ቃሉ ቀርቦልሃል ይልና ይህም የምንሰብከው የእምነት ቃል ነው ይላል ምንድን ቃሉ ሲትል ስትሉ ዝቅ ብሎ ኢየሱስ ጌታ እንደሆነ በልብህ ብታምን ትጸድቃለ በአፍ ብትመሰክር ትድናለ ይላል ለአንብብላችሁ ወገኖቼ ይሄ ቃል የተጻፈ ስለሆነ ማለት ነው ምክንያቱም ብዙ ጊዜ በሃይማኖት የሚኖሩ ሰዎች ይሄንን ቃል በቃ በጣም ስለማይሰሙት እንዲህ ይላል ሮሜ ምራፍ 10 ቁጥር 13 ላይ እንደውም ባጭሩ እንዲህ ብሎ ይናገራል የጌታን ስም የሚጠራ ሁሉ ይድናል ይላል የጌታን ስም የሚጠራ ሁሉ ይድናል ማነው ጌታ ክርስቶስ ኢየሱስ ነዋ ኢየሱስ ጌታ እንደሆነ ብሎ ነው የሚናገረው ተመልከቱ ምን እንደሚል ሮሜ ምራፍ 10 ቁጥር 10 ሰው በልቡ አምኖ ይጸድቃል በአፉ መስክሮ ይድናል ሰው በልቡ አምኖ ይጸድቃል በአፉ መስክሮ ይድናል ቁጥር 9 ኢየሱስ ጌታ እንደሆነ ባፍ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብ ብታምን ትድናለ ኢየሱስ ክርስቶስ ጌታ እንደሆነ ይሄ እኮ በቃ በግልጽ የተጻፈ ነው ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ሄኖክ አመነ እምነቱ እግዚአብሔርን ደስ አሰኘው እግዚአብሔር ወስዶታልና አልተገኘም ዛሬ ይህም መልእክት የምትሰሙ ሰዎች ባርካችኋለሁ በጌታ በኢየሱስም ሄኖክን ያገኘ ጌታ ያገኛችሁ ሄኖክ እንደተወሰደ እግዚአብሔር ለራሱ ይለያችሁ ይውሰዳችሁ በፍጹም ዘመናችሁ የምትወድቁበት በፍጹም ዘመናችሁ ጉድጓድ ውስጥ አይለቅባችሁ በእምነታችሁ እግዚአብሔር ይደሰት እግዚአብሔር ደስ ብሎት ይውሰዳችሁ ከፍታን እርገጡ ሰማይ ከእናንተ ጋር ይሁን የሰማችሁት ቃል በእምነት ከእናንተ ጋር ይዋሃድ ዛሬህም ፕሮግራም የምትካፈሉ ሰዎች እኔ እንደ እግዚአብሔር ካህን ባርካችኋለሁ በጌታ በኢየሱስ ክርስቶስም እግዚአብሔር ይደሰትባችሁ ሰርታችሁ ደስ ይበለው ኖራችሁ ደስ በለው ቤተሰብ መርታችሁ ደስ ይበለው አገር መርታችሁ እግዚአብሔር በናንተ ይደሰት እንደ ሄኖክ ይመስከርላችሁ እግዚአብሔርን ያስደሰተች ሴት እግዚአብሔርን ያስደሰተ ሰው ተብሎ ይመስከርላችሁ በቀረው የህይወታችሁ ዘመን እግዚአብሔር በመውጣት በመግባታችሁ በእናንተ ይደሰት አገልግሎታችሁ ያስደስተው እርምጃችሁ ያስደስተው ሕይወታችሁ ያስደስተው ወገኖቼ ይሳካላችሁ የሰማይ አምላክ መከናወኑን ይስጣችሁ ተከናወኑ እግዚአብሔር ልመናችሁን ይስማ እግዚአብሔር ቁርባናችሁን ይቀበል እግዚአብሔር ወደ አራቱም ማቅጣጫ ይልቀቃችሁ ምንም ሀይል አያዛችሁ በጌታ በኢየሱስ ክርስቶስም የጠላቶቻችሁ ሾክ ምርኩዝ ይሁናችሁ በጌታ በኢየሱስ ክርስቶስም ጨለማው በእናንተ ላይ ለዘላለም አይጨልም የክፎዎች ቅዳ አግኛችሁ ሄኖክን የረዳ እግዚአብሔር ይርዳችሁ ሄኖክን ያገዘ እግዚአብሔር ያግዛችሁ ሄኖክን የጠበቀ እግዚአብሔር ይጠብቃችሁ በሰው ፊት የማያደላ እግዚአብሔር ተራውን ያድርግ ተራውን ያድርግ ቀናችሁ በሰማችሁት ቃል ይያዝ በህይወት ዘመናችሁ ሁሉ እግዚአብሔርን ማስደሰት ያንገታችሁ ይሁን የጣት ቀለበት ይሁንላችሁ ማንም አያስወልቃችሁ ብትኖሩ እግዚአብሔርን ለማስደሰት ይሁንላችሁ ብታገለግሉ እሱን ደስ ለማሰኘት ይሁንላችሁ ብትማሩ ብትሰሩ ምድር ላይ ከዚህ በኋላ አመታትን ብትቆዩ እሱን ለማስደሰት ይሁንላችሁ ተከናወኑ ዛሬ የሰማችሁት ቃል በውስጣችሁ ስልሳ ያፍራ ሰባ ያፍራ መቶ ያፍራ ፍሬያማ ሁኑ እንደ እግዚአብሔር ካህን ከዚ ቴሌቪዥን ጣቢያ ባረግኳችሁ ውጡና ተከናውኑ በጌታ በኢየሱስ ስም አሜን የተወደዳችሁ የፕሮግራማችን ተከታታዮች የዛሬውን መልእክት እዚህ ላይ ጨርሰናል በሚቀጥለው የዚህን ክፍል የመጨረሻ ክፍል ይዤ እንደገና ተመልሰን እንገናኛለን በያላችሁበት መልካም ቀን ይሆንላችሁ